የኢትዮጵያና ኤርትራ ዲስፕሊሚያ ሁለቱም ተዋጊዎችን እያሰለጠኑ ነው። የአጥንታዊ ምስራቅ አፍሪካ የሰው ልጆች መገኛ የተባለው ተራራና ታሪክ የሞላበት ባህልና ሀብት በብዛት የሚገኝበት ወይም ይህ ምስራቅ አፍሪካ ተሳክቶለት የማያውቀው ነገር ሰላም ውሎ ማደር ነው። በታሪክ በአፍሪካ ውስጥ አምስት ተዋጊ ነገዶች እንዳሉ በታሪክ ተመዝግቦ ይገኛል። ከእነዚህ ውስጥም ሶስቱ ምስራቅ አፍሪካ ላይ ይገኛሉ። አቢሲኒያዎች፣ ሶማሊያዎችና ኑቢያዎች እዚሁ በምስራቅ አፍሪካ ተራራዎችና ሜዳዎች ላይ እየኖሩና አሁንም እየኖሩ ያሉ ናቸው። እነዚህ ነገዶች በኢትዮጵያ በሶማሊያና በኤርትራ ነው የሚኖሩት። ሌሎች ሁለቱ ደግሞ የደቡብ አፍሪካው ዙሉና የሰሜን አፍሪካው በርበር ነገዶች ናቸው። ለዚህ ይሆን ምስራቅ አፍሪካ ሰላም ማግኘት የተሳነው የሚል ጥያቄ ቢነሳ አግባብ የማይሆንበት ምን ምክንያት አለ? መቧደን፣ መገፋፋት፣ መራራቅና መጎናተል ብሎም ጦር መማዘዝ የምስራቅ አፍሪካ የጉርብትና መገለጫ ሆኗል። ይህ ጦስ አሁንም ቀጥሎ ነገም ስጋት ጥሎ ይገኛል። ከሰሞኑ በወጣ መረጃ መሰረት እናትና ልጅ የነበሩ ተዋግተው ተፋልመውና ተላልቀው ይቅር በእንተ እግዚአብሔር ብለው ታርቀው የነበሩት አዲመራ የዘፈኑት በመልካቸውና በታሪካቸው ባዳይቶ የማይለያቸው ኢትዮጵያና ኤርትራ ተፋላሚ ጦር በየጓዳቸው እያሰለጠኑ መሆናቸው ተሰምቷል። ጉዳዩ አደባባይ ከወጣም ሰነባብቷል። ኢሳይያስ በሳዋ ኢትዮጵያ በምስራቅ የወደፊቶቹን ተፋላሚዎች እያሰለጠኑ ይገኛል። ሰልጣኞቹ ደግሞ ሶማሌዎች ናቸው። እንደሚታወቀው በሺዎች የሚቆጠሩ የሶማሊላንድ ወታደራዊ ስልጠና ለመውሰድ ወደ ኢትዮጵያ ገብተዋል። ወደ ኢትዮጵያ የገቡት እንደ ሰላማዊ ተሳፋሪ በአውቶቡስ እንደ ኮንቴነር በደረቅ ጭነት ተሽከርካሪዎች ታጭቀው ነው። የሶማሌላንድ መንግስትም ጉሮ ሸባ ብሎ አጨብጭቦ ሰልጥኑ፣ ተለማመዱና ተመለሱ ብሎ ቦታው ድረስ ተገኝቶ ሸኝቷቸዋል። ተዋጊዎቹ የሚገቡት ተኩስ ለመለማመድ ብቻ አይደለም። መተኮስ መቻል ብቻውን ተዋጊ አያደርግም። ውጊያ መሰልጠን ጊዜ አይፈጅም። ድንበር ለመሻገር ብቻውን ምክንያትም አይሆንም። እነዚህ ሰልጣኞች ከተኩስ እኩል ፖለቲካ ይሰለጥናሉ። የሰው ልጅ የሚዋጋው ሐሳብን ነው፣ ፍላጎትና ዓላማን ነው። ለምን ወታደር ይሆናል? ለምን ይዋጋል? የሚዋጋውስ ማን ነው የሚለውን ጠንቅቆ ይማራል። ትምህርቱ ጭካኔም ጥላቻም ሊሆን ይችላል። ወታደርን ከመሳሪያው እኩል ዓላማ ካላስታጠቁት የያዘውን መሳሪያ ከማስረከብ ውጭ ጠብ ያለ ስራ ሊሰራበት አይችልም። እንግዲህ ኤርትራ የሶማሊያ ሰራዊትን፣ ኢትዮጵያ ደግሞ የሶማሌላንድ ሰራዊትን ሲያሰለጥኑ አብረው የሚሰጧቸው ፖለቲካዊ ስልጠናዎች ይኖራሉ። አሁን ባለው አስተላለፍ ኤርትራ ጸረ ኢትዮጵያ የሆኑ ትምህርቶችን ኢትዮጵያም ተመሳሳዩ ሊሰጡ የሚችሉበት እድል ሰፊ ነው። ከዚህ ባለፈ ግን ተንታኞች ኢትዮጵያና ኤርትራ እየሰለጠኗቸው ያሉ የሶማሊያ ወታደሮች ሁለቱ ሀገራት በውክልና ወደ ጦርነት ሊገቡ እንደሚችሉ ማሳያ ነው እያሉ ይገኛል። የጠላት የጠላት ወዳጅ ነው በሚባልበት ምስራቅ አፍሪካ የጠላትን ጠላት ማሰልጠን የበዛ ጠላትነት ተደርጎ ይቆጠራል። በእርግጥ ሶማሌላንድ ከኤርትራ ጋር የሚያገናኛት ነገር የለም። ኢትዮጵያ የሶማሌላንድ ሰራዊት ብታሰለጠን ኤርትራ ላይ የሚፈጠር ችግር የለም። በተቃራኒው ግን ኤርትራ የሶማሌን ጦር ማሰልጠኗ ኢትዮጵያ ላይ ችግር ይፈጥራል። ምክንያቱም ሶማሊያ በወደብ ስምምነት ምክንያት ከኢትዮጵያ ጋር ውጥረት ውስጥ ገብታለች። ሶማሊያ አቅም ብታገኝና ጠንካራ ሰራዊት ቢኖራት ኢትዮጵያ ላይ ጥቃት ለመክፈት ወደ ኋላ አትልም። ተንታኞች ይህን የሁለቱን ሀገራት ተግባር አደገኛ ነው ሲሉ እየገለጹት ይገኛል። የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ የገቡት የሶማሊያው ፕሬዝዳንት ኤርትራ የሚሰለጥኑ የሶማሊያ ወታደሮችን ጎብኝተው በተመለሱ በቀናት ልዩነት ውስጥ ነው። የሶማሊያው ፕሬዝዳንት ነጋ ጠባ ኤርትራ የሚመላለሱበት ጉዳይ አሁን ግልጽ የሆነ ይመስላል። ምክንያቱም በኤርትራ እየሰለጠነ ያለውን ጦራቸውን እየተከታተሉ ነው። እቃ ቢረሱ ሲመለሱ ይስሩታል ተብሎ የተቀለደባቸው የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢሳይያስ እያሰለጥኑላቸው ያለውን ጦር ቶሎ ቶሎ እየተመላለሱ ይጎበኛሉ። አስተያየታቸውን የሰጡት የምስራቅ አፍሪካ ጂኦፖለቲካን በቅርበት የሚከታተሉት አንድ የፖለቲካ ተንታኝ ይህ ሁነት ለቀጠናው ምናልባትም አስጊ የሆነ ሌላ ጦርነት ሊከሰት ለመሆኑ ማሳያ ሊሆን እንደሚችል ገልጸዋል። ከስድስት ወራት በፊት የሶማሌላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው ከኢትዮጵያ አቻቸው ጋር ውይይት ሲያደርጉ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሌላንድ ጠቅላይ ኤታማዦር ሹም ሜጀር ጀነራል ኑህ ኢስማኤል ታኒ ጋር በይፋ ያልተነገሩ ወታደራዊ ትብብሮች ዙሪያ መወያየታቸው ተገልጾ ነበር። የሚሆነው በጎርጎሮሳውያን የዘመን ቀመር ጃንዋሪ 1 ቀን 2024 ኢትዮጵያ ሶማሊያ የሉዓላዊ ግዛቱ አካል እንደሆነች ከምትቆጥራት ከራስ ገዟ ሶማሌላንድ ጋር የመግባቢያ ሰነድ መፈራረሟን ተከትሎ ነው። ስምምነቱ ሶማሊያ በሞቃዲሾ የሚገኘውን የኢትዮጵያ አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኝ አምባሳደሯን እስከ መጥራት ማድረሱ አይዘነጋም። የሶማሌላንድ ወታደሮች ለስልጠና ወደ ኢትዮጵያ የመግባት ዜና የተሰማው የሶማሊያው ፕሬዝዳንት በኤርትራ ወታደራዊ ስልጠና ላይ ያሉ ወታደሮቻቸውን በጎበኙ በቀናት ልዩነት ውስጥ ነው። በእርግጥ ይህ መረጃ በኢትዮጵያ መንግስት በኩል እውቅና ሆነ ማስተባበያ አልተሰጠበትም። የሆነ ሆኖ ይህ መሰል ሂደት በጦሰኛው ምስራቅ አፍሪካ ላይ ሌላኛ ጦርነት የመክፈት ዝግጅት ምዕራፍ መሆኑ የሚያሳይ ነው ይላሉ ተንታኞች። ኢሳይያስና አብይ በእጁ አዙር ወይም በውክልና ለመዋጋት እየተዘጋጁ ነው የሚለው ማስጠንቀቂያም እየበዛ መጥቷል።
ሶማሊያ ባለፉት 30 ዓመታት በተለይም የኢትዮ ኤርትራ ጦርነት ሲካሄድ ጀምሮ የኢትዮጵያና ኤርትራ ፍላጎት በተለያዩ ጊዜያት የሚያራምዱባት ሆና የቆየችው የሚሉት የፖለቲካ ተንታኞች ከፊል የፖለቲካ ቡድኖች በኢትዮጵያ በተቃራኒ ያሉ ደግሞ በኤርትራ ሲደገፉ ቆይተዋል። አሁን ላይ በጠቅላይ ሚኒስትር አብይ አህመድና በፕሬዝዳንት ኢሳያስ አፈወርቂ የግንኙነት መሻከር ከተስተዋለ በኋላ የሶማሊያ ጦር ሰራዊት በኤርትራ በብዛት ሲሰለጥን ቆይቷል። ስልጠና የጀመረው የአሁኑ ፕሬዝዳንት ሐሰን ሼክ መሐመድ ከመምጣታቸው በፊት ማለትም ፋርማጆ ስልጣን ላይ በነበሩበት ወቅት ነው። ኢትዮጵያና ኤርትራ ወደ ኩርፊያ ከመግባታቸው በፊት የሶማሊያ ወታደሮች በኤርትራ ሲሰለጥኑ እንደነበር መረጃዎች ያመላክታሉ። እንዲያውም አንዳንዶች ከህወሓት ጋር በተደረገው ጦርነት እነዚህ ሰልጣኞች ተሳትፈዋል የሚል ክስ ሁሉ እስከ ማቅረብ ደርሰው ነበር። ከዚህ ቀደም የሰለጠኑትም ወደ ሶማሊያ መጓዛቸውና በኤርትራም ሽኝት እንደተደረገላቸው የሚታወስ ነው። አሁንም ይህ የኤርትራ ድርጊት እንደቀጠለ ይገኛል። በአሁኑ ሰዓት በርካታ ቁጥር ያላቸው የሶማሊያ ምልምል ወታደሮች በኤርትራ በረሃዎች እየሰለጠኑ እንደሚገኙ መረጃዎች ያመላክታሉ። አሁን ደግሞ ከዚያ አጸፋው የራስ ገዛ ሶማሌላንድ ግዛት ሰራዊት ኢትዮጵያ የምታሰለጥን ከሆነ ውጥረቱ ከሮ ወደ ጦርነት ሊገባ የሚችልበት እድል ሰፊ ነው እየተባለ ይገኛል። ተንታኞች ለዚህም እንደ ምክንያት የሚያነሱት የሶማሊያ ጦር በኤርትራ ስልጠና ሲሰጣቸው የመጀመሪያ ባይሆንም በአፍሪካ ቀንድ ትልቅ ቦታ የምትሰጣት ኢትዮጵያ የሶማሌላንድ ግዛት ወታደሮች ስልጠና ከሰጠች የጦርነት እድሎች ሊሰፉ ይችላሉ የሚል ነው። ለጦርነቱ አይቀሪነት እድሉ ሊያሰፋ የሚችለው ደግሞ በቀጠናው ትልቅ ተደማጭ የሆነችው ኢትዮጵያ በዲፕሎማሲው ከምዕራቡ ዓለም የተሻለ ስፍራ የሚሰጣት መሆኗና ጠቅላይ ሚኒስትር አብይ አህመድ ከራስ ገዟ ሶማሌላንድ ጋር የጀመሩት የወደብ ስምምነት ላይ አቋማቸው እንደጸና መቀጠሉ ነው ሲሉ ለዲደብልዩ አስተያየታቸውን የሰጡት አንድ የፖለቲካ ተንታኝ ገልጸዋል። በአሁኑ ወቅት ከኢትዮጵያ አንጻር የኤርትራና የሶማሌ መንግስታት ደካማ ሊባሉ የሚችሉ ናቸው የሚሉት ተንታኙ፣ በተለይም ኤርትራ ከምዕራቡ ዓለም ጋር ያላት ደካማ ግንኙነትና ሶማሌ ያላት ደካማ አስተዳደር ለቀጠናው መረጋጋት የምዕራቡ ዓለም ሀገራት ኢትዮጵያ ሊደገፉ የሚችሉበት እድል ስለሚኖር ለጦርነት የኢትዮጵያ ፍላጎት ከፍ ብሎ ሊገፋ ይችላል ብለዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ባለፉት 7 ወራት ከኢትዮጵያ ጋር ወዳጅነቷ ወደ ቀዘቀዘው ኤርትራም ለ3ኛ ጊዜ ተጉዘዋል። ሶማሊያ ኤርትራ ውስጥ ለረጅም ጊዜ ወታደራዊ ስልጠና እየወሰዱ የሚገኙ ወታደሮቿን ለመመለስ ስትጥር ይስተዋላል። እናም ይህ ክርክር ወደ ውክልና ጦርነት ገብቶ አሳረኛውን ምስራቅ አፍሪካ ሌላ ጦስ ውስጥ እንዳይከተው አስግቷል። ምስራቅ አፍሪካ ፈንጂ ወረዳ ነው። ምስራቅ አፍሪካ የዓለማችን በርካታ ጦር የሰፈረበት ረጃጅም የእርስ በርስ ጦርነቶች የሚካሄዱበት ስልጣኔ አሐዱ ብሎ የተጀመረበት የሃይማኖቶች መገኛ ከጥንት እስከ ዛሬ የንግድ ማዕከል ሆኖ ኃያላኑን ያፋጅና እያፋጅ ያለ ከጥንታዊ የሰው ልጆች መኖሪያ መካከል ቀዳሚ የሆነ ተፈጥሮ ራሷን ለመሰንጠቅ የምትንተከተክበት የእናት አፍሪካ ቀንድና የቀንድ ባህር ያለው ሁሌም የጦር አውድማ የማይለይ ቦታ ነው ምስራቅ አፍሪካ። አንዳንዶች ለዚህ ውጥረት ምክንያት ህዝቦች ተዋጊ ስለሆኑ ሳይሆን ዋነኛ የንግድ መስመር የሆነው ምስራቅ አፍሪካ ላይ የሚገኘው ቀይ ባህር እንደሆነ ይናገራሉ። የምስራቅ አፍሪካ ባለቤቶቹ በዋናነት ኢትዮጵያ፣ ኬንያ፣ ሱዳን፣ ደቡብ ሱዳን፣ ኤርትራና ጅቡቲ ናቸው። ይሁን እንጂ ረፍት የማያውቀው የምስራቅ አፍሪካ በርካታ የሀያላን ጦር መገኛ ነው። ተንታኞቹ እንደሚያስጠነቅቁት ጦርነቱ ምስራቅ አፍሪካ ላይ ከተለኮሰ ማቆም አስቸጋሪ ይሆናል። ምክንያቱም ጣልቃ ገቢ በዛ ነውና። ምስራቅ አፍሪካን ያልወረረ ሀያል ሀገር ጦሩን ምስራቅ አፍሪካ ላይ ያላሰፈረ ጉልበተኛ ሀገር የለም። ያውም ደግሞ ሁሉም በሚባል ደረጃ ሰራዊታቸውን ያሰፈሩት ጅቡቲ አፍንጫ ስር ነው። ምስራቅ አፍሪካን በግዙፍ ጦር አጥር የያዘችው የመጀመሪያው ሀገር አሜሪካ እንደሆነች ይነገራል። አሜሪካ አሁን ባለው ሁኔታ የኢትዮጵያ አጋር ናት። ከኤርትራ ጋር መልካም ግንኙነት የላትም። ከሶማሊያ ጋር አጋር እንደሆነች ቢነገርም የኢትዮጵያን ያክል አይሆንም። የአሜሪካ ጦር በዚህ የፉክክር ሜዳ ላይ በቅርብ ርቀት ነው የሚገኘው። ምስራቅ አፍሪካ ላይ የመጀመሪያ ጦሯን ያሰፈረችው አሜሪካ በአሁኑ ሰዓት በጅቡቲ 202 ሄክታር ግዛት ላይ ጦሯ ሰፍሮ ይገኛል። አሜሪካ ይህን ጦሯን በ2012 ለማስፋፋት 14 ቢሊዮን ዶላር ፈሰስ አድርጋበታለች። በአሁኑ ሰዓት እስከ 4000 የሚገኙ የአሜሪካ ወታደሮች እዚህ ምስራቅ አፍሪካ ሰፍረው ይገኛሉ። የኢትዮጵያና የኤርትራ ፉክክር መልሶ የሚጎዳው ሁሉንም ቀጠና እንደሚሆን ለመረዳት የፖለቲካ ሀው መቁጠር በቂ ነው። እናም ከእንዲህ አይነት ፉክክር በመውጣት ሰላም ላይ ቢተኮር መልካም ነው። የምስራቅ አፍሪካ ተራራዎች በባሩድ መለብለባቸው ታሪክ ሊቀር ይገባል። አበቃን። መልካም ጊዜ ተመኘን።